ሰላም የዚህ ቪዲዮ ቱቶሪያል ተመልካቾች ሰሞኑን አንድ ጥሩ ዜና አለ እሱም ምንድነው ኢንቫይሮንመንታል ሲስተም ሪሰርች ኢንስቲትዩት ወይም ደግሞ ESRI የሚባል የጂአይኤስ ፕሮፌሽናልስ ታውቁታላችሁ አንድ አዲስ ዳታ ለቋል እሱም ምንድነው የ2020 10 ሜትር ሪዞሉሽን ያለው ላንድ ዩዝ ላንድ ከቨር ማፕ በ10 ሜትር ሪዞሉሽን ሪሊዝ አድርጓል በጣም አሪፍ ዳታ ነው እሱም ዳታ እንዴት አድርገን ዳውንሎድ እናደርጋለን የሚለውን በዚህ ቱቶሪያል እናያለን ማለት ነው ሶ ዳውንሎድ ለማድረግ መጀመሪያ የምናደርገው ምንድነው ጉግል ላይ ESRI 2020 ላንድ ከቨር ብላችሁ መጻፍ ትችላላችሁ ከዛ ESRI 2020 ላንድ ከቨር ማፕ ይሄን የመጀመሪያውን ክሊክ ታረጋላችሁ ሶ ክሊክ ስታርጉ ቀጥታ ESRI ላንድ ከቨር ESRI 10 ሜትር ላንድ ከቨር የሚል በአጠቃላይ ይመጣላችኋል ስለዚህ 10 meter resolution map of earth land surface from 2020 ይላል ስለዚህ ይሄንን እንዴት ነው ዳውንሎድ የምናደርገው የሚለውን ስናይ ከዚህ በመቀጠል መንገባው ይጋ ነው እዚህ ጋር access the map የሚለው ጋር እንገባለን access the map የሚለው ጋር እንገባና ኮኔክሽን ይፈልጋል ፋስት የሆነ ኮኔክሽን ሊኖር ይገባል ዳውንሎድ ስታደርጉ ኦኬ ሶ እዚህ ጋር ስትመጡ ምንድነው የሚያሳያችሁ አጠቃላይ ስለ ዳታው ዲስክሪፕሽን እዚህ ጋር መረጃ ታገኛላችሁ ዳታው ለምሳሌ የ2020 ላንድ ዩዝ ላንድ ከቨር ማፕ እንደሆነ ፕሮጀክሽኑ ዩኒቨርሳል ትራንስቨርስ መርካተር ወይ ሚቲኤም እንደሆነ ዴታሙ WJS 1984 እንደሆነ ግሎባል ኤክስተንት እንዳለው ሶርስ ኢሜጀሪ Sentinel-2 remote sensing image እንደሆነ ሶርሱ ሴል ሳይዙ 10 ሜትር እንደሆነ ማወቅ ትችላላችሁ እዚህ ጋር ዲስክሪፕሽኑ ላይ ማለት ነው ዳታውን ዳውንሎድ ካደረጋችሁ በኋላ ዳታውን ስታዩት ክላስ የላንድ ዩዝ ላንድ ከቨር ክላስ በቁጥር ነው የተገለጹት ከ1 እስከ 10 ባሉ ቁጥሮች ነው የተገለጸውና ክላስ ዴፊኒሽኑ 1 ቁጥር ማለት ዋተር ነው 2 ቁጥር ትሪስ 3 ቁጥር ግራስ 4 ቁጥር ፍለድ ቬጂቴሽን 5 ቁጥር ክሮፕስ 6 ሽረብላንድስ 7 ቢልት አፕ ኤሪያ 8 ቤርላንድ 9 ስኖ ኦር አይስ 10 ክላውድስ ስለዚህ እነዚህን መያዝ አለባችሁ ማለት ነው እያንዳንዱ ቁጥር ምንን ሪፕሬዘንት እንደሚያደርግ ምክንያቱም የላንድ ዩዝ ላንድ ከቨሩ በእነዚህ ቁጥሮች ነው አሳይን የተደረገው ካርታው ላይ ማለት ነው ሶ ይሄን ካል እንዴት ነው ዳውንሎድ የምናደርገው ወደሚለው ስንመጣ መጀመሪያ አካውንት ሊኖራችሁ ይገባል የኢዝሪ አካውንት ሊኖራችሁ ይገባል ወይም የኤስአርአይ አካውንት ሊኖራችሁ ይገባል እዚህ ጋር ሳይን ኢን ትላላችሁ ወይም ደግሞ አካውንት ከሌላችሁ ክሬት ማድረግ አለባችሁ ማለት ነው ሶ ለምሳሌ እኔ ሳይን ኢን ልበል
ትንሽ ኮኔክሽን ኦኬ እዚህ ጋር ሳይን ኢን አድርጎልኛል ሳይን ኢን ካረግን በኋላ ወዴት ነው የምንገባው ተመልሰን እዚች ጋር እንመጣለን እዚህ ጋር እንመጣና በነገራችን ላይ ዳውንሎድ ለማድረግ በጣም ቀላል ነው ያን ያህል ከባድ አይደለምና በቀላሉ ዳውንሎድ ማድረግ እንድንችል ተደርጎ ነው ሎድ የተደረገው እዚህ ጋር ለምሳሌ ምን ይላል ESRI is also making the data available for download through this application ይላል ስለዚህ በዚች አፕሊኬሽን ይችን this application የምትለዋን ክሊክ በማድረግ ዳውንሎድ ማድረግ እንችላለን ማለት ነው ስለዚህ this application የሚለውን ክሊክ እናደርጋለን So this application የምትለዋ ምንድነች ማለት ነው ESRI 2020 land cover downloader ነች ማለት ነው ስለዚህ this application provides access to the full 10 meter resolution geotiff scenes for all land mass on the planet ይላል access to the full global geotiff zip file is available here አጠቃላይ ዳውንሎድ ማድረግ ከፈለጋችሁ እዚህ ጋር available here የሚለውን ክሊክ ማድረግ ነው ወደ 60 GB ነው ነገር ግን በጣም ትልቅ ፋይል ስለሆነ ኮኔክሽን ይፈልጋል ሶ ወደኛ ኤሪያ ውስጥ እኛ የምንፈልገው ኤሪያ አካባቢ ዳውንሎድ ለማድረግ ይሄንን ክሎዝ እንላለን ክሎዝ ካረግን በኋላ ወደ ላንድ ዩዝ ላንድ ከቨር ማፑ እንሄዳለን የኛ ኤሪያ የት አካባቢ እንዳለ ማወቅ ያስፈልገናል ማለት ነው ለምሳሌ እኔ ዳውንሎድ ማድረግ የፈለኩት የዚህና አካባቢ ኤሪያ እነዚህ በነገራችን ላይ UTM ዞንስ ናቸው ይሄ ፎር ኤግዛምፕል 37 ነው 36 ይሄኛው 38 ዞን 38 ዞንስ ናቸው እነዚህ UTM ዞንስ ሶ ለምሳሌ ይሄኛው እዚች ሬክታንግል ውስጥ ያለውን ዳውንሎድ ማድረግ ከፈለኩ ሲምፕሊ ምንድነው ማደርገው left click ማለት ነው simple left click so left click ስታረጉ ወይም ክሊክ ስታረጉ select ያደርግላችኋል ሳይዙን ይነግራችኋል ለምሳሌ 203 ሜጋባይት እንደሆነ እዚህ ጋር 37 የሚለው ፕሮጀክሽን ነው ዞን 37 UTM ዞኑ ነው so simply እዚህ ጋር ምንድነው ዳውንሎድ ሲን የሚለውን ክሊክ ስታረጉ ቀጥታ ዳውንሎድ ያደርግላችኋል ዳውንሎድ ማድረግ ይጀምራል ማለት ነው ሶ ዳውንሎድ ኦልሬዲ አንዴ እኔ ስላዘዝኩት ዳውንሎድ ስላደረኩት እዚህ ጋር ፓውዝ ላድርገውና አርክማፕ እንከፍታለን አርክማፕ እንከፍትና ዳታውን አድ እናደርጋለን ዳውንሎድ የተደረገውን ዳታ አድ ስታደርጉት ለምሳሌ እኔ ዳውንሎድ ያደረኩት ይሄን ይመስላል ሶ በመቀጠል ምንድነው የምታረጉት አሁን እያንዳንዱ ላንድ ከቨር የትኛው ምን አይነት ላንድ ዩዝ ታይፕ እንደሆነ ለማወቅ ምንድነው የምታረጉት እዚህ ጋር ሲምቦላይዝ እናደርገዋለን ሲምቦላይዝ ራይት ክሊክ አድርገን ራይት ክሊክ እናደርግና ፕሮፐርቲስ ገብተን እዚህ ጋር ሲምቦሎጂ የሚለው ላይ እንገባና ዩኒክ ቫልዩስ የሚለው ጋር እንገባለን ዩኒክ ቫልዩስ የሚለውን ሴሌክት እናደርጋለን ከዛ አፕላይ ኦኬ ብለን ክላሲፋይ
ወይም ደግሞ ሲምቦላይዝ ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር አንድ ቁጥር ሪፕሬዘንት የሚያደርገው ወደዚህ ልመልሳችሁና አንድ ቁጥር ሪፕሬዘንት የሚያደርገው እዚህ ዲስክሪፕሽኑ ጋር አንድ ቁጥር ሪፕሬዘንት የሚያደርገው ዋተር ቦዲ ነው። 2 ቁጥር ትሪስ ነው። 3 ቁጥር ግራስ፣ ለምሳሌ 5 ቁጥር ክሮፕላንድ። ስለዚህ እነዚህን ቁጥሮች ነው የምታገኙት እዚህ ጋር ማለት ነው። እዚህ ጋር ከ1 እስከ 10 ያሉ ቁጥሮች። ስለዚህ ይሄ ለምሳሌ ዋተር ቦዲ ነው። ዋተር ቦዲ ነው። 5 ቁጥር ክሮፕላንድ ፎር ኤግዛምፕል ቢጫ ባረገው ክሮፕላንድ ነው። 2 ቁጥር ትሪስ ነው። ደማቅ አረንጓዴ ባረገው። ስለዚህ ከዚህ ዳታ ላይ እኛ የምንፈልገውን በወተርሼድ ሌቭል ይሆናል፣ ወተርሼድ ሊሆን ይችላል። እኛ በምንፈልገው ልክ ኤክስትራክት እያደረግን ዳውንሎድ እያደረግን ኤክስትራክት እያደረግን ለተለያየ ፐርፐስ መጠቀም እንችላለን ዳታውን ማለት ነው። ለተለያየ ፐርፐስ መጠቀም እንችላለን ማለት ነው። ስለዚህ ሌተስት ነው ዳታው ጁን 24 2021 ነው የተለቀቀው ከ6 ቀን በፊት ማለት ነው። ከዛሬ 6 ቀን በፊት በጣም ሌተስት የሆነ ዳታ ነው። የ2020 ነው። ዳውንሎድ አድርገን ብንጠቀመው የተሻለ ነው ብዬ አስባለሁ ማለት ነው። ቱቶሪያሉን ከወደዳችሁት ላይክ፣ ሰብስክራይብ ኤንድ ሼር አድርጉ። አመሰግናለሁ።